ሰላም ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ጓደኞቼ የማታውቁኝ ካላችሁ ሮማን ነኝ። ለቻናሌ አዲስ ሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ጓደኞቼ አይዞሽ ለምትሉኝ ከጎኔ ለሆናችሁ እያበረታታችሁ ናችሁ በእውነት ምስጋናዬ ከልብ ነው ጓደኞቼ። ኑሩልኝ፣ በጣም ነው የማመሰግነው ጓደኞቼ። በዛሬው ቪዲዮአችን የምንሰራው ቱና ሰላድ ነው የምንሰራው። ቱና ሰላድ ለመስራት የሚያስፈልጉት ነገሮች እዚህ ጋር አዘጋጅቻለሁ። አሁን ወደ አሰራሩ እንሄዳለን። ይሄውና እዚህ ጋር ሁሉንም አዘጋጅቻለሁ። ቲማቲም አለኝ፣ ኩከምበር፣ ቱና ሁለት ቱና አዘጋጅቻለሁ አቅርቤያለሁ። ሰላድ ይሄ ጥቅሉ ማለት ነው የፈረንጅ ሰላድ አለኝ፣ ጨው፣ ኦሪጋኖ እነዚህን አዘጋጅቻለሁ እና ኦሊቭ ኦይል። አሁን እስኪ ላዘጋጃቸውና ከታትፊያቸው ተመልሼ እመጣለሁ። ይሄ ሁሉንም አዘጋጃቻቸው ከታትፊያቸው መጥቻለሁ። ቲማቲሙንም በዚህ ሳይዝ ከትፌዋለሁ አነሳ አነሳ አድርጌ። ይሄው hyar ኩከምበሩንም ሰላቱንም ሁሉንም በዚህ መልኩ አዘጋጅቻቸዋለሁ ማለት ነው። ይሄው ቱናውንም እንትን ብዬ ከፍቼ ቆርቆሮውን ወደ በሳህን ላይ አድርጌዋለሁ። እዚህ ጋር አንድ ተለቅ ያለ ሳህን ለእንትናችን ማለት ነው ለመስሪያችን አዘጋጅቻለሁ። በመጀመሪያ ኻስ ወይም ሰላጣችንን አምተን ወደ ሳህናችን እናደርጋለን። በዛ ላይ ቲማቲም፣ በዛ ላይ ኩከምበር ወይም hyar፣ በዛ ላይ ቱናውን ሙሉ ለሙሉ ውሃውን ወደ ውጭ ያለፋውትም ውሃ አለው፣ ውሃው ያጣፍጠዋል። የቱና ውሃ ማለት ነው። ይሄው ከዛችንም ቲማቲም፣ ኩከምበር፣ ቱና አድርጌያለሁ። በላው ላይ ሎሚ አደርግበታለሁ። በዛ ላይ ጨው፣ ኦሪጋኖ ሳይበዛ ኦሪጋኖ ትንሽ እናደርጋለን።
ዘይት ዘይቱን ወይም ኦሊቭ ኦይል እናደርጋለን። ይሄው አሁን እናደባልቀዋለን ማለት ነው። በደንብ እንለዋለን። ይሄው በደንብ እናደባልቀዋለን። ይኸውና ቪዲዮአችን የዛሬው ስራችን ይሄንን ይመስላል። በጣም ቆንጆ ነው። በቤታችሁ ሰርታችሁ ሞክሩት ጓደኞቼ። ቪዲዮን ከወደዳችሁት ላይክ፣ ለሌላ ሰው ይጠቅማል ካላችሁ ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።